ይሄ ሰው የቡታጀራ ወንዶች ላይ የገባውን መንፈስ ወገውት አሌሉያ እንዴ የምር ወገውት ተንበርክከ ለሴት ልጅ ቀለበት አርግ የሚል መንፈስ ወገውት አሜን በሉ እንደ ምንድን ነው ወይኔ ጉዴ ቆይ ዛሬ ደግሞ የማርክ ተራ ነው እንግዲህ ታቃላችሁ በየተራ ነው ይሄ ሰው ማለት ነው እና አሁን የቀረው ማን ማን መሰላችሁ ኤፊ አብሪሽም ታውቃላችሁ በፊት ተንበርክኮ ለሩተ ቀለበት አድርጓል እሱም አስሊ ያኔ ትክክለኛ ቀለበት ማለት ነው ትክክለኛ ፍቅር አገላለጽ ማለት ነው ስለዚህ አሁን ማን የቀራው ኤፊ ኤፊ ሙላቱ ማለት ነው ኤፊ የአብሪሽ አይደለም የአብሪሽም ሁለቱም ይቀራሉ ሌለ ማን ቀራ ሌለ ማንም የለም እንግዲህ ግን ሁሉም ደርሷቸዋል ብሩኬ ማርክ ፍዋድ ሌለ ማን ነበረ ሲጀምር ማርክ ከዚህ በፊት እኮ ተንበርክካል ሌላ ደግሞ የነሱት ማን ነው የተንበርክኳል ግን እንዴ እናንተ ምንድነው ፋሽን አረጋችሁት እኮ መንበርክክ መንበርክክ እኮ ለምትወዷት ለምታፈቅሯት ለትክክለኛ ሴት ለአንቺ ክብር ይገባሻል አፈቅርሻለሁ መንበርከክ ለአንቺ ያንስሻል የሚል ቃል ነው ገባችሁ አደለ ለምትወዷትና አብራችሁ ህይወታችሁን አብራችሁ እስከ ዘላለም እስከ መቃብር ፍቅር አብራችሁ የምትዘልቁን ምስታችሁን ነው ተንበርክካችሁ ታገብኛለሽ ወይ እኔ ላገበሽ ፈልጋለሁ ብላችሁ በስነ ሰፕራይዝ ሰርፕራይዝ የምታረጉት ማለት ነው እንጂ የትም ጎዳና ላይ የትም መንገድ ላይ የትም ጫካ ውስጥ ተንበርክካችሁ ታገብኛለሽ ዝም ብላችሁ ፌክ ይዛችሁ ታገብኛለሽ እንዴ ትክ አሁን እኮ ልንገራቸ እዚ ፕራንክ ነው ፕራንክ ልትሉ ትችላላችሁ ነገር ግን ፕራንክም ቦታ አለው ገባቸ ይሄ ነገር ለሴት ልጅ ሴት ልጅ ገባቸው አይደለ አሁን ሌላ ወንድ ሎርማኒ ማንም ወንድ የሚያፈቅርሽን ወንድም ተንበርክኮ ታግብኛለሽ ወይ የሚልሽ ካለ ፕራንክ ነው ብለሽ አንቺ እሻቲ ገባሽ አይደለ እሺ ካልሽ በኋላ ፕራንክ ይለኛል ከዛ ሶ በሶፊት አፍራለው ፊት እንዴት እሺ ላለው ብለሽ ለታፍሪት ይሄ ማለት ትምርት አይደለም ገባቸው አይደለ በዚህ ነገር ፕራንክ ቢቀር እኔ በራሴ ማለት ነው ምክንያቱም ለምትወዷት ሰው ነው ለምታፈቅራ ሰው ነው ቀለበት የምታደርገው እንጂ ፕራንክ በቀለበት በህይወት ፕራንክ የለም ገባቸው አደለ እንዴ ኢትዮጵያ ብቻ ነው ይሄ ነገር በሌላ ሀገር ማለት ነው የምሬን ነው በቃ ሲቀጥል እንደናንተ እንደ እኔ የኢትዮጵያ ወንዶችን ዝቅ አድርጌ አይደለም ግን እንደ ኢትዮጵያ ወንዶች ሎርማኒ ብሎ ዲኮር አርጎ አደለም ሰፕራይዝ የሚያረጋት ማለት ነው የውጭ ሀገር ወንዶች ማለት ነው ካያችሁት በጣም በቃ በሚሊዮን የሚቆጠር ገንዘብ አውጥቶ ነው ሰፕራይዝ የሚያረጋት ማለት ለቀለበት ሰርጉን ተውት ለቀለበት ማለት ነው በዛውም ደግሞ ተውት ሰማይ ላይ የሚረጨው ርጭት ምን አይነት ትይን እንዳለ ታቃላችሁ እና የኢትዮጵያ ወንዶች እንኳን ትንሽ እየ አበባ ዲኮር አድርጋችሁ እንኳን ታገበኛለሽ የሚል ቃል እንኳን ለማቅረብ ትክክለኛ ፍቅር ይኖራችሁ አሁን ፕራንክ ምናምን እያላችሁ በየቦታው እየተንበረከካችሁ ቀለበት እንትን አትበሉ ማለት ነው ባለፈው ብሩኬን አይታቸዋል የምሬ ነው እኔ በብሩኬ አፍር ያለው አንደኛ አልተናገርኩም ነገር ግን ምንድን ነው ካላችሁ የእናቴን ቀለበት ለምኜ ነው ቀለበት ያረኩት ተንበርክኬ ያለው ማለት ነው እና ለምኜ ነው የሰጣችኝ እያለ ነበረ እና ይሄ ማለት የብሩኬ አባት ለእናትዮ ያደረገ ቀለበት ማለት ምን ማለት እንደሆነ እሳቸው ብቻ ነው የሚያውቁት ቀለበት ከእጃቸው ያላወለቁት አንተ ለፕራንክ ብለ ከእጃቸው ቀለበት አምጥተ ፕራንክ ስታረግ ራሱ ከእጃቸው ቀለበት አውጥተ እንዴ ፌካት ገዛም እንዴ በየቦታ እኮ ፌክ ቀለበት አለ እንዴት ከእናት ቀለበት አውልቀ ለፕራንክ የእናትን ቀለበት ትጠቀማለ ይሄ ራሱ አስተሳሰብ እኔ አላቅም ግን የዛ ጊዜ እናገራለሁ ብዬ ነበር አልተናገርኩ እኔ ስታጠፉ አጠፋችሁ ላለሁ ሳታጠፉ ደግሞ አላጠፋችሁም ብዬ አደንቃቸዋለሁ አለቀ የእኔ ይሄ ነው እንድታቆሉ የምፈልገው ማለት ነው ብሩኬ ባለፈ ያጠፋው አጥፍታል ጥፋት ግን በትንሽም በትልቅም ጥፋት አጥሳቸዋሉ ብዬ መውቀስ ስለማልፈልግ ነው እንጂ የእናትን ቀለበት አምትተ ፕራንክ መስራት የለብህም ነበረ ሲቀጥል ደግሞ በየቦታ በቃ ፕራንክ በቃ ቀለበት ማለት የሴትን ልጅ ልብ እየሰብ በጣም ልጅ የሆነች ልጅ ያለቀሰች ጓደኞቹን ሰብስቦ ፍራንክ አርጎ ማለት ነው ቀለበት ተመርክኮ እሺ ብላ ደስ ብሏት የእውነት ነው እሱኮ ከዛ እንዴት እንዳለቀሰችና እንዴት እንደሆነች አይታችዋል የሴትን ልብ ለምዶ የምሰብሩት በዚህ በዚህ በቃ ይቅር አትመርከኩ ሲጀመር ባህላችን አይደለም የኢትዮጵያ ባህል አይደለም መመርከክ ማለት ነው የምሬ ነው ባህላችን አይደለም ከውጭ አምስታችሁ የሌለ ባህል